እንትኑ አምጣልኝ እንትን እሷን ሸራዋን ና ና አንተን ውሰድልኝ ችሎታው ችን ይዘህልኝ ና ሂድ እንሂድ ወደ ስራ ያጥለው ችሎታው ዛሬ ይሄንን ደም መኖ ማዘጋጀት አለብን። ባለሙያውም ይመጣልን። በቃ ዛሬ ጥሩ አርገን ሰርተል ለበሬዎች መስጠት አለብን። ዘርጋ ችሎታው ሂድ፣ ከውቶች ይሄልን ስራ ነው። ሂድ አቶ የኔው፣ እንዴት ዋልክ? ሁለተው ደህና ነህ? እንዴት ነህ? ሰላም ነህ? ደህና ነህ? ደህና፣ እግዚአብሔር ይመስገን። ደህና ነህ? እግዚአብሔር ይመስገን። ሰላም፣ ደህና ነህ ዋልክ? ሁለተው ሰላም ነህ? ይመስገነው ለእግዚአብሔር። አቶ የኔው፣ በቀበሌያችን ሞዴል አርሶ አደር መሆን ይታወቃል። በመሆኑም ተረፈ ሰብልን ስታክም ለማሳየት በቀጠርከኝ መሰረት መጥቻለሁ። ይህንን ለመስራት የሚያስፈልጉ ግብዓቶችን ልታሳይ ትችላለህን? ያው በቅደም ተከተል ማሳየት እችላለሁ፣ ግን ከማሳየቴ በፊት ይህም ማለት ተረፈ ምርትን ለከብቶች ንጥረ ነገር የሚጨምር ነው። እንደገለጽክልኝ ኢኤም ማለት ደቂቅ ዘአካላት ሆኖ የእንስሳት ተረፈ ምርትን የንጥረ ነገር ይዘቱን የሚያሸሽልን የመኖ አይነት ነው። አሁን ደግሞ ወደ ግብዓቶቹ እስኪ እንግባ። እሺ፣ አሳያለሁ አንድ ባንድ፣ ምንም ችግር የለ። ሸራ፣ ይኸው ንጹህ ሸራ አዘጋጅቻለሁኝ። 10 ኪሎ ግራም የስንዴ ገለባ አዘጋጅቻለሁ። ምናልባት ግን የስንዴ ገለባ የሌለው ሰው የጤፍም ሆነ የገብስ ማድረግ ይችላል። ውሃ 2 ሊትር ተኩል ይሄንን በእንትን አቅርብ ያለሁኝ። የውሃ መበጥበጫ ደግሞ ይሄንን ሳፋ አቅርብ ያለሁኝ። የ2 ሊትር መለኪያ ይሄን ጆካ አቅርብ ያለሁኝ። ኤም የሩብ ሊትር ግማሽ ችን አዘጋጅቻለሁኝ። ኤም ዋን በዚች ስህኔ 4 እስከ ቅርጿ ሞለሰስ ስለሌለ ደግሞ ሽኳሩ ደግሞ በዚች ኮርኪ 14 ነው የምትደረገው። ሌላው ያው ይሄ ጀርዲን ነው የእንትን መጀብጀቢያ። ምናልባት የኔ ቢኖረኝ የሌለው ሰው ግን በዚህ ጆክም ደግሞ መጠቀም ይቻላል። በእጁ እያርከፈከፈ በዚህ እየጠለቀ ቀጣው ደግሞ ያው ይሄ ላስቲክ ነው። ይሄ ላስቲክ በአጋጣሚ ለእኔ ስላለኝ ነው እንጂ የሌለው ሰው ከጉድጓድ ቆፍሮ መጠቀም ይችላል፣ ወይም ደግሞ የማዳበሪያውን ባለ ላስቲክ መጠቀም ይችላል። የሚያስፈልጉ ግብዓቶችን አንድ ባንድ በጥሩ ሁኔታ አሳይተኛል። የሚያስፈልጉ ግብዓት ተረፈ ሰብል 10 ኪሎ ግራም አዘጋጅታል። ነገር ግን ከ10 ኪሎ ግራም በላይም መስራት እንደምንችል ማወቅ ይኖርብናል። ለዚች ለ10 ኪሎ ግራም ተረፈ ሰብል የሚያስፈልገን ግብዓት ኢኤም የሩብ ሊትር ግማሽ ወይም 4 ስኒ፣ ስኳር 57 ግራም ወይም 14 ኮርኪ፣ ውሃ 2.5 ሊትር ያስፈልገናል። ሸራ ማዋሃጃ ወይም ማሻ ከኬሚካል የጸዳ ንጹህ ሸራ ያስፈልገናል። ጀርዲን የውህዱ የተዘጋጀው ማርከከፊያ ያስፈልገናል። ጀርዲን የሌላቸው ሰዎች በጆክ ማድረግ ይችላሉ። ፕላስቲክ ከረጢት የታሸውን ተረፈ ሰብል የከተት መጠቅጠቂያ ያስፈልገናል። ይህ የሌላቸው ሰዎች በአካባቢው በሚገኝ የእህል ማዳበሪያ ኮሸኮሽ ያለው አየር የማያስገባ አዘጋጅተው መስራት ይችላሉ። ስለዚህ እስኪ ደግሞ አሰራሩን በቅደም ተከተል አንድ ባንድ አሳየኝ። እሺ፣ አሰራሩ ያው ይሄንን ውሃ 2 ሊትር ተኩል አንድ አድርጌ ያለሁኝ አሁን
ሁለት ንጹህ ውሃ የወራጅ ውሃ መሆን አለበት። ይቺ ደግሞ ያው ግማሿ አሁንም ደግሞ ኤም ኤሙ ደግሞ ያው ይቹና በዚህ ስህኔ አራት አንድ ሁለት ሶስት አራት ከዚያ ቀጥዬ ደግሞ ሽኳር ያው ሞለሰ ስላለ የምጠቀመው ሽኳር ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አሁን ያው ይሄን ሁለት ሊትር ተኩል ውሃና ኤሙን ሽኳሩን እንዲህ አርጃ ማስላለሁኝ። ይሄ ካሟሟ በኋላ ሁሉ ከተዋወደ በኋላ ይሄንን ሽኳሩ ጨርሶ ሲሟሟ ይሄንን አሟሙቼ ከጨረስኩ በኋላ ሽኳሩ ሲሟሟ በቃ ይሄን ከጨረስኩ በኋላ ከዚህ እየቀደው ወደ ጀርዲን እገለብጣለሁ። ያዝልኝ እንዳይደፋ። በቃ ይሄን ካረኩ በኋላ የሚያስፈልገው ውህድ በሚገባ አዘጋጅተሃል። ለ10 ኪሎ ግራም ተረፈ ሰብል 2.5 ሊትር ውሃ ያው ሳፋው ላይ ጨምርሃል። ኢኤም 142 ሚሊ ሊትር፣ ስኳር 57 ግራም ወይም 14 ኮርኪ። ወደ ሳፋው ከገለበጥን በኋላ ስኳሩ እስኪሟሟ ድረስ በደንብ እናሸዋለን። ካሸን በኋላ ወደ ማርከፍከፊያው ጀርዲን እንገለብጠዋለን። እስኪ ደግሞ አሰራሩን ብታሳየን። እሺ አሳያለሁ። መጀመሪያ ይህንን ሸራ እጥላ ቦታ ንጹህ ሸራ ከዘረገው በኋላ ይህንን ከዘረገው በኋላ ምክንያቱ እጥላ ቦታ ነው መዘጋጀት ያለው እነዚህ ነፍሳቶች በፀሐይ እንዳይሞቱ። ከዚያ ቀጥዬ ይህንን ገለባ እርዳኝ እስቲ ምሳ ወደ ሸራው መገልበጥ አለብኝ። ምናልባት ግን እኔ ያሰናዳሁት ከስንዴ ገለባ ነው፣ የሌለው ግን ከጤፍ ከገብስም ማዘጋጀት ይቻላል። ሲርዳኝ ና ጠብቆ አልወጣም። አዎ አሁን ይህን ተዘረጋው በኋላ ይችን ተበተንኩ። ተዘረጋው በኋላ አሁን ይችን ተዘረጋው በኋላ መዘረጋት እኩል ሳር ከፈክፍ እንድትዳረስልኝ ውሃየት ነው። ቀጥዬ ወደዚህ ወደ ጀርዲን ወደ አዘጋጀው ትሄዳለሁኝ። አሁን ይችን አርከፈክፋለሁ። አሁን ይህንን ካዘጋጀሁ በኋላ ይሄ ይህንን ትናልኩ። ምናልባት ግን ማርከፍከፊያ ከሌለው በጆክ እንደ ቅድም እንደነገርኩ በዚህ መረብረብ ይቻላል። አሁን እንግዲህ ይሄንን አዘጋጃለሁ። እርዳ አሻለሁ። አሁን ይሄን ታርከፈከፍኩ በኋላ ጥሩ አድርጎ እንዲዳረስ ማሸት፣ ይሄንን ደና አድርጎ እንዲዋድ እርዳ። በስኩል ያለውን እሺ
አሁን ይሄንን በሙሉ እንደዚህ አርጄ ከወርኩ በኋላ ጥሩ አርጌ ይሄንን በደንብ አድርጎ ማሸትና ማወያድ ይሄን ካወያየሁ ታወርኩ በኋላ እስር ደረቅ እንዳይቀር ደናርገ እስሩን ገልብጠው። አዎ ውህዱን በጥሩ ሁኔታ አዘጋጅተዋል። ቅድም እንደገለጽከው ጥላ ቦታ ነው መዋሃድ ያለበት ብለሃል። ጥላ የሚሆንበት ዋነኛ ምክንያት ህይወት ያላቸው ረቅ ተዋሲያን ስለሆኑ በፀሐይ አማካኝነት ሊጎዱ ወይም ሊሞቱ ይችላሉ። በርታ በል፣ አሁን እየጨረስን ነው። ጥሩ አድርገን አወደዋል። በርታ። አሁን እንግዲህ ይህን አዘጋጀው ይበቃዋል። ግን አሁን የመብቃቱ ምልክት በቃ ይችን አሁን ያው መድረሱን ይችን እንዲህ ጦር ስናረጋት በቃ ተተፈታይ ትክክል ደርሷን ማለት ነው። አሁን ወደ ቀጣው ስራ ወደ ላስቲካችን ከታለሁ ማለት ነው። ወደ ላስቲክ የላስቲክ በቃ ንጹህ መሆን አለበት። ቀዳዳ መኖር የለበትም። አጀር እንትን እንዳይል ንጹህ መሆን አለበት። ምናልባት ይሄ የሌለው ሰው ያዝን ሌልበት። ይሄ የሌለው ሰው ከጉድጓድ ማዋሃድ ይችላል። በስተቀረ ደግሞ ይሄ ማዳበሪያ ያዘው ያዘው ነው ይከተዋል። ከማዳበሪያ መጠቀም ይቻላል። ይሄንን ደህና አድርገህ እንትን እንዳይወጣ አየር እንዳይወጣ እስር መክተት ያዘው ያዘው ነው እንትን ብለው ያዘው ከስር ጥሩ አድርጎ መክተት ያዘው ያዘው ነው ያዘው ወደዚህ ልጅ አርባ ወደዚህ አድርጎ እስር ደህና አድርገህ መጠቅጠቅ ይቺ በደንብ መጠንቀቅ አለባት። አሁን ይችን ተጠረኩ በኋላ አሁን አጀር እንዳይቀር አሁን እርደኝ። አጀር እንዳይቀር ይሄ ከተቀጠቅን በኋላ ይሄንን ተጫን ተጫን ጥሩ አድርገን አስወጣ። ይሄን ካስወጣን ካሰርን በኋላ እርዳኝ አጥረው። ይሄን ካደረግን በኋላ ጠቅጥቀን እናስራለን። ይሄንን ካሰርክ በኋላ ያ አሁን ይችን ተቋጠርን ተጨረስን በኋላ አዎ አሁን በቃ እንዲህ አድርገን እንትን እንዲወጣ ወይ ግንድ ወይ ደንጋይ እንጭንበታለን። ይሄን አቶ የኔው ተረፈ ሰብልን በኤም አክመህ በመጠቀምህ ምን ውጤትስ አገኘህ? ለምግብስ ምን ያህል ጊዜ ይፈጃል? አሁን በኤም አክሜ በመጠቀሜ ያገኘሁት ውጤት ምንድን ነው? አንደኛ ንጥረ ነገሩን ያሸሽላል። አሁን ደረቁን ገለባ ስንሰጠው ዝም ብሎ የሚሰጠው ጥቅም የለም። በዚህ አክመን ግን ስንሰጠው አንደኛ ወተት ላሞች ወተታቸው ይጨምራሉ። የስጋ ከብቶች ደግሞ እንደገና በቃ በትንሽ ጊዜ ውስጥ መወፈር ይችላሉ እና ትልቅ ጠቀሜታ ነው ያለው። ይሄ አሁን ይሄ የሚደርስ ያው በ24 ሰዓት ነው። ነገ አሁን እኔ ለመስጠት እንትን ምል በተመሳሳይ ሰዓት በነገው ሰዓት እነዚህ ጀምሬ ከዚያ ጀምሬ ያው እየቆነጠርሁ መስጠት እችላለሁ እና ያው የሚመገቡት ግን ለጋማም ከብት ሆነ ለማንኛውም መስጠት ይቻላል። ምናልባት ግን በአልበላም ቢሉ እስከሚለምዱት በሌላ ገለባ እየቀላቀሉ ማብላት ይቻላል። ጥሩ አቶ ነው ተረፈ ሰልን በኤም አክመህ አሰራሩን በሚገባና በሚያምር ቋንቋ ስለነገርከን ከልብ ከልብ በጣም በጣም እናመሰግናለን። እሺ እኔም አመሰግናለሁ። በል አስይዘኝ ይችን እዚያ ግንድ እንጫርባ ቤት ውስጥ አሁን ይህንን ግንድ ና እንድታጨጭ ነኝ። ና አብረኸኝ ና ውለታው እንድታወርደኝ ነው። አሁን ይችን እዚች ጥላ ቦታ አስቀምጣለሁ። አሁን ወዲያውን ድንጋይ በቃ ይሄንን ነገ ስለምጠቀምበት በቃ ይችን መጫን እዚሁ ጥላ ቦታ ነው። ይበቃዋን እንጨምርበት ይበቃዋን።
ጥሩ። እስካሁን እንግዲህ ስንከታተል የነበረው ከአቶ የኒው አለማ የሚባል ሞዴል አርሶ አደር ተረፈ ሰብልን በኤም ስናክም አሰራሩና እንዴት አድርገን መመገብ እንዳለበት ስንከታተል ቆይተናል። ተረፈ ሰብልን በኤም ለማከም 1 ሊትር ኤም ከ18 ሊትር ውሃ እና ከ1 ሊትር ሞላሰስ ከተገኘ ካልተገኘ ከ400 ግራም ስኳር ጋር በመቀላቀል ከ50 እስከ 70 ኪሎ ግራም ተረፈ ሰብል ያክምልናል። ይህም የሚወሰነው እንደ ተረፈ ሰብሉ የእርጥበት መጠን ይሆናል። ምናልባት ተረፈ ሰብሉ በጣም ደረቅ ከሆነ 50 ደረቅ ከሆነ 50 ኪሎ ግራም ብቻ ያክምልናል። ተረፈ ሰብሉ ደግሞ የእርጥበት መጠን ካለው እስከ 70 ኪሎ ግራም ያክምልናል። ስለሆነም እኛ የሰራናት 10 ኪሎ ግራም ተረፈ ሰብል ስለሆነች ለዚህ ለ10 ኪሎ ግራም ተረፈ ሰብል 142 ሚሊ ሊትር ኢኤም እና 57 ግራም ስኳር ያስፈልገናል። ውሃ 2.5 ሊትር ያስፈልገናል። ይሄን ውዱን በምናዘጋጅበት ሰዓት ጥላ ቦታ መሆን አለብን። ምክንያቱም ረቂቅ ህይወት ያላቸው ረቂቅ ተዋሲያን ስለሆኑ በፀሐይ አማካኝነት ሊጎዱብን ወይም ሊሞቱብን ይችላሉ። ውሃ በምናዘጋጅበት ሰዓት የምንጭ ወይም የከርሰ ምድር ውሃ መሆን አለበት። ምክንያቱም የቧንቧ ከሆነ ክሎሪን ስለሚጨመርበት ክሎሪን ሊጎዳቸው ይችላል። ክሎሪን የምንጠቀም ከሆነ ለ24 ሰዓት ውስጥ በሳፋ ሳንገጥም ክፍቱን ማሳደር ይኖርብናል። ይህንን በምንጠቀምበት ሰዓት ይህን ውዱን ካዘጋጀን በኋላ ሸራ ላይ እና ተረፈ ሰብሉን በመዘርጋት ካርከፈከፍንና ከአሸን በኋላ ወደ ተዘጋጀው ከረጢት ከተን አየር እንዲወጣ የአየር ዝውውር እንዳይኖር ወይም አየር እንዲወጣ እየጠቀጠቅን አስቀምጠን ካሰርን በኋላ ከባድ ነገር መጫን ይኖርብናል። ከባድ ነገር ከጫን በኋላ ልክ በሰራ ነው በዛሬው ሰዓት ነገ በ24 ሰዓት ውስጥ አውጥተን ለእንስሳቶች መመገብ ይኖርብናል። ማንኛውም ሳረበል እንስሳና በየትኛውም የእድሜ ክልል ውስጥ ያለ እንስሳ ብንመግበው ምንም አይነት ጉዳት አይኖርብንም። በመጨረሻ የማስተላልፈው መልእክት ሁሉም አርሶ አደር ተረፈ ሰብልን በኤም በማከም ለእንስሳቶች በመመገብ ውጤት እንዲያገኝ መልእክቴን አስተላልፋለሁ። ተረፈ ሰብል በኤም ለማከምና ተረፈ ሰብል በዩሪያ ለማከም ያለው ልዩነት አንደኛ፣ ተረፈ ሰብልን በኤም በምናከምበት ሰዓት የመረሻ ጊዜው በጣም አነስተኛ ነው፣ በአንድ ቀን ሊደርስልን ይችላል። በሁለተኛ ደረጃ ከዋጋ አንጻር ስናየው በጣም ርካሽ ነው። አንድ ሊትር ኤም በ22 ብር ማግኘት ይቻላል። ተረፈ ሰብል በኤም ለማከም የማናገኝ ከሆነ ወረዳ ላይ ስለሚገኝ ቀበሌ ባሉ ልማት ጣቢያ ሰራተኞችን በማነጋገር ልማት ጣቢያ ሰራተኞች ደግሞ ከወረዳ ጋር በመነጋገር ያንን ሊያመጡልን ስለሚችሉ በዚህ መሰረት መስራት እንችላለን።